ደብዳቤ ደብዳቤ ይዣለሁ ጋሺ ወጣ ማሪ መልክ ስል ለ ያለ ስሚ ስም ስም ስማት ሲ ውብ ሴቶች በጣም ቆንጆ ሴቶች ብዙ ጊዜ ተዳራ አይኖራቸው እና ትንሽ አይናፋር ብጤ ነው በፍቅርሽ መያዜን ባንቺው መቼገሬ በፍቅርሽ መያዜን ባንቺው መቼገሬ ከዛ ሬዲዮ ላይ ሲሰማ ሙዚቃ ወደ 15 ብር አደገ ብዙም ባለጌም አይደለሁ አያ አዴ ባለከው ስላንቻ ስባለው ስላንቻ ስባለው